ሰላም ጤና ይስጥልኝ እንደምን አድራችኋል የተወደዳችሁ አድማጮቻችን ከአዋሽ 97.7 FM የአዲስ ለት መረጃዎቻችን ተጀምረዋል መረጃዎቹን ወደ እናንተ ያደረስኩ እኔ ሀያት ከማል በቴክኒኩ ሰንታየሁ ለማ አብረናችሁ ቆይታ እናደርጋለን አብራችሁን ቆዩ አፍሪካ ወደ ብልጽግና የምታደርገው ጉዞ አይቀሬ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ አፍሪካ ወደ ብልጽግና የምታደርገው ጉዞ አይቀሬ መሆኑን ገልጸዋል። በአዲስ አበባ ሲካሄድ የቆየው የአፍሪካ ወጣቶች ጉባኤ ማጠቃለያ መርሃ ግብር ላይ ንግግር ያደረጉት ጠቅላይ ሚኒስትሩ አፍሪካ ወደ ብልጽግና የምታደርገውን ጉዞ አሁን የሚያደርጉ በርካታ ድሎች አሏት ብለዋል። እንደ አውሮፓውያን አቆጣጠር በ2030 መጨረሻ ላይ ዓለም ከሚኖራት ወጣት ትውልድ ውስጥ 40% የአፍሪካ ወጣቶች እንደሚሆኑ ገልጸው ቀጣዩ የአፍሪካና ዓለም አቀፍ መሪ የምትሆኑት ዛሬ በመካከላችን የምትገኙት እናንተ ወጣቶች ናችሁ ሲሉ ንግግር አድርገዋል። 21ኛው ክፍለ ዘመን ከገባ ጀምሮ የአፍሪካ የኢኮኖሚ እድገት ቀጣይነት ባለው መንገድ እየጨመረ መሆኑንና አህጉሪቱ በከፍተኛ ፍጥነት ወደ እድገት እየገሰገሰች መሆኑንም ገልጸዋል። አዲስ የስራ ፈጠራዎችና ስራ ፈጣሪ ወጣቶች በአፍሪካ ምድር እያበቡ መሆኑ ለአህጉሪቱ እድገት ምክንያት መሆናቸውን ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት። በአፍሪካ ህጉር በቀል የሆኑ ቴክኖሎጂዎች በአህጉሪቱ ከመስፋፋት አልፈው ወደ ሌሎች የዓለም ክፍሎች እየተሻገሩ መሆኑን የገለጹት ጠቅላይ ሚኒስትሩ እነዚህ ሀገር በቀልና አህጉር በቀል ቴክኖሎጂዎች አህጉሪቱ የሚያጋጥማትን መጠነ ሰፊ ፈተናዎች ለመሻገር የበኩላቸው ሚና እየተጫወቱ መሆኑን ጠቁመዋል። አፍሪካ አራተኛው የኢንዱስትሪ አብዮት መጀመሯን ጠቅሰው በቅርቡ በተካሄደው የፓን አፍሪካን አርቲፊሻል ኢንተለጀንስ ፎረም ላይ እያደረጉ የመጡትን ቴክኖሎጂዎች አቅም በማጠናከር ዘላቂ ልማት ማምጣት የሚቻልባቸው ስትራቴጂዎች መቀረጻቸውን ገልጸዋል። አፍሪካ የተያዘችው የእድገት ጉዞ ለማስቀጠል የኢኮኖሚያችንን መዋቅራዊ ትራንስፎርሜሽን እንደሚጠይቅም አብራርተዋል። ይህም ምርትን ማስፋፋት፣ ንግድና ተወዳዳሪነትን ማሳደግ እንዲሁም ኢንዱስትሪን በማፋጠን የጥሬ ዕቃ አምራችነት ሚናችንን እሴት ጨምረን ወደ መላክ መቀየር መሆኑን ጠቁመዋል። ይህን ማድረጉ የበለጸገ ህዝብ የሚፈጥር ሂደት መሆኑን የገለጹት የአፍሪካ ሀብት የተትረፈረፈን ያሉት ጠቅላይ ሚኒስትር አብይ ዓለም ካሉ አታዳሽና ታዳሽ ካልሆኑ የተፈጥሮ ሀብቶች ውስጥ ቁጥራቸው ከፍተኛ የሆኑ በአህጉሪቱ የሚገኙ እንደሆነ ጠቁመዋል። የዓለም ምግብ ፕሮግራም በመቀሌ ከግማሽ ሚሊዮን በላይ ለሚሆኑ ሰዎች የምግብ እህል ተደራሽ ስለማድረግ እየሰራ መሆኑን አስታውቋል። የዓለም ምግብ ፕሮግራም በቀጣይ 2 ሳምንታት ውስጥ በመቀሌ ከተማ ከግማሽ ሚሊዮን በላይ ለሚሆኑ ሰዎች የምግብ እህል ተደራሽ ለማድረግ እየሰራ መሆኑን አስታውቋል። የድርጅቱ የኢትዮጵያ ቢሮ እስካሁን ለ178000 ሰዎች የምግብ እህል ተደራሽ ማድረጉንም በትዊተር ገጹ አመልክቷል። በድሬዳዋ ከተማ በመሰረተ ልማት ላይ የስርቆት ተግባር የፈጸሙ ግለሰቦች በቁጥጥር ስር ዋሉ። በድሬዳዋ ከተማ በመሰረተ ልማት ላይ ስርቆት ተግባራትን የፈጸሙ ግለሰቦችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የድሬዳዋ ፖሊስ ገልጿል። በተከሳሾችና ግብረአበሮቻቸው ተሰርቀው የነበሩ ከ4 ሚሊዮን በላይ ግምት ያላቸው ንብረቶች መያዙንም ፖሊስ ጨምሮ ገልጿል። የድሬዳዋ ፖሊስ የወንጀል ምርመራ ዘርፍ የከባድ ውንብድናና ዘረፋ እንዲሁም የተደራጁ ወንጀሎች ዲቪዥን ኃላፊው ኢንስፔክተር አበበ ጥላሁን እንደተናገሩት በድሬዳዋ ከተማ ቀበሌ 01 ክልል ውስጥ ከሚገኘው ከነጻ ንግድ ቀጠና ኢንዱስትሪ ዞን የዋጋ ግምታቸው 1.2 ሚሊዮን ብር የሚያወጡ 6 ትላልቅ አቅም ያላቸው ዲናሞዎች መሰረቃቸውን መረጃ የደረሰው ፖሊስ ባደረገው ሰፊ ምርመራ 3ቱን ዲናሞዎች ከተሸጡበት ድሬዳዋ ከተማ ዲፖ ገንደቆሬና ሃሎሌ መያዙንና ሌሎች 3ቱ ደግሞ ከተሸጡበት ከላንጌና ከሂርና ከተሞች ሊያዙ እንደቻሉ ገልጿል። በዚህ ወንጀል ተግባር የተጠረጠሩ 16 ተጠርጣሪዎች ተይዘው ምርመራ መጀመሩን የገለጹት ምክትል ኢንጂነር አበበ ጥላሁን ከዚሁ ጋር በተያያዘ የተለያዩ ድርጅቱ ንብረት የሆኑ ቃዎች በቁጥጥር ስር መዋላቸውን ጨምረው ተናግረዋል። በተያያዘም የድሬዳዋ ፖሊስ የወንጀል ምርመራ ዘርፍ የከባድ ውንብድናና ዘርፍ እንዲሁም የተደራጀ ወንጀሎች ቡድን አስተባባሪ ምክትል ኢንጂነር
ይቅርታ ምክትል ኢንስፔክተር ዘላለም ሉሉ እንደገለጹት ንብረትነቱ የድሬዳዋ አስተዳደር ውሃና ፍሳሽ ባለስልጣን ይሆኑ ከ3 ሚሊዮን ብር በላይ የሚያወጡ የተለያዩ ንብረቶች የድርጅቱ ሰራተኞች ከሌሎች ግብር አበሮቻቸው ጋር በመሆን የስርቆት ተግባሩን መፈጸማቸውን ተናግረዋል። በድሬዳዋ ከተማ ቀበሌ 02 ልዩ ቦታው ቡሪጅ ፊት ለፊት የሚገኘው የድርጅቱ ውሃ ማሰራጫ ጣቢያ የተሰረቀ ንብረት ድርጅቱ ሪፖርት ማድረጉን ተከትሎ ፖሊስ በጀመረው ምርመራ ቶታል ስቴሽን መቀየሻ መሳሪያን ጨምሮ የዋጋ ግምታቸው 1.53 ሚሊዮን ብር የሚገመት ለውሃ ልማት መስሪያ የሚያገለግሉ መሳሪያዎች በቁጥጥር ስር ሊውሉ ችለዋል። ፖሊስ 14 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ ያጣራ ሲሆን ከ14ቱ ተጠርጣሪዎች መካከል 8ቱ ተጠርጣሪዎች በድርጅቱ በተለያየ የሚያዘርፍ ላይ ተሰማርተው ሲያገለግሉ የቆዩ መሆናቸው ታውቋል። በአሁኑ ወቅት በእነዚህ ተጠርጣሪዎች ላይ የተጀመረው የምርመራ መዝገብ ተጠናቆ ለሚመለከተው የአቃቢ ሕግ መስሪያ ቤት በመላክ ጉዳዩ በከፍተኛ ፍርድ ቤት እየታየ መሆኑን ምክትል ኢንስፔክተር ዘላለም ሉሉ ተናግረዋል። የፌደራል የጸረ ሙስና መርማሪ ሆኑት አቶ ጸጋይ ታምራት በበኩላቸው እነዚህ በውጭ ምንዛሬ ተገዙ ንብረቶች ለኢንዱስትሪው ስራም ሆነ ለተለያየ ዓላማ በመዋለ ከተማው የውሃ ፍጆታ ለማቅረብ ከፍተኛ ዋጋ ያላቸው ንብረቶች በመሰረቃቸው የሚሰጡት አገልግሎቶች መጓተታቸውን ገልጸው እነዚህ ንብረቶችን ከስርቆት ለመከላከል የተጠናከረ ስራ መሰራት እንዳለበት ማሳሰባቸውን ከድሬዳዋ ፖሊስ ያገኘነው መረጃ መለከታል። የድርጅት ኃላፊዎች ንብረቶቻቸውን በአግባቡ መጠበቅና መከታተል እንዳለባቸው የገለጸው ፖሊስ ህብረተሰቡም ለፖሊስ መረጃ በመስጠት ትብብሩን አጠናክሮ መቀጠል እንዳለበት አሳስበዋል። በአፍሪካ ትልቁ የፋሽን ሳምንት ለ8ኛ ጊዜ በአዲስ አበባ ሊካሄድ ነው። ያለዋዛ ነው ዝርዝር አለው። 8ኛው የአፍሪካ ሶርሲንግ እና ፋሽን ሳምንት ከጥቅምት 25 ቀን እስከ ጥቅምት 28 ቀን 2015 ዓ.ም ድረስ የሚከናወን ሲሆን የአፍሪካ ምርቶች ላይ ትኩረቱን በማድረግ የጥጥ፣ የጨርቃ ጨርቅ፣ የአልባሳት፣ የቆዳ፣ የቴክኖሎጂና የቤት ማስጌጫ ኢንዱስትሪዎችን ጨምሮ የጅምላና ችርቻሮ ሽያጭ፣ የቡቲክ ሱቆችና የሆቴል ኢንዱስትሪውን ባካተተ መልኩ የንግድ ትርኢትና ባዛር ዝግጅት ይቀርብበታል ተብሏል። ከዛም ባሻገር ዘርፉን የተመለከቱ ጥናቶች ይቀርቡበታል፣ ውይይቶችም ይካሄዱበታል ነው የተባለው። በኮቪድ-19 ተቀዛቅዞ የነበረውን የኢንዱስትሪ ገበያ ከማነቃቃት አንጻርም ትልቅ ዋጋ ይኖረዋል ተብሎ ይጠበቃል። ጥንቃቄን በተሞላ መልኩ ከ100 ሀገራት የተወጣጡ ከ150 በላይ ዓለም አቀፍ አምራችና ላኪዎች ምርቶቻቸውንና ፈጠራቸውን በዓለም ዙሪያ ከ6000 በላይ የንግድ ባለሙያዎችና የግብአት አቅራቢዎችም ይሳተፉበታል፣ ይጎበኙታል ተብሏል። በዝግጅቱ ላይ ከ50 በላይ ሀገራት እንደሚሳተፉም ነው ይጠበቃል የተባለው። የአፍሪካ ምርቶች ላይ ትኩረቱን የሚያደርገው የንግድ ትርኢቱ ከተለያዩ 30 ሀገራት የተወጣጡ ከ200 በላይ አምራች ኩባንያዎችም እንደሚሳተፉበት ሰምተናል። ከነዚህም ውስጥ 39 የሚሆኑት የሀገር ውስጥ የጨርቃጨርቅ አምራች ኢንዱስትሪዎች መሆናቸው ታውቋል። የኢትዮጵያ ጨርቃጨርቅና አልባሳት አምራቾች ስራ አስፈጻሚ አቶ አግዚኢ ገብረ ኢየሱስ 8ኛው የአፍሪካ ሶርሲንግ ኤል ፋሽን ዊክ ከጥቅምት 25 እስከ 28 2015 ዓ.ም በስካይላይት ሆቴል በደማቅ ሁኔታ ይካሄዳል። ይህን ኤክስፖ የኢትዮጵያ ጨርቃጨርቅና አልባሳት አምራቾች ማህበር ከኢንዱስትሪ ሚኒስቴር ጋር በመተባበር ላለፉት ዓመታት በደማቅ ሁኔታ በተሳካ ሁኔታ ሲያካሄድ ቆይቷል። አሁን ደግሞ በዘንድሮ ለ8ኛ ጊዜ የሚካሄድ ይሆናል ማለት ነው። ይህንን ዝግጅት በመምራት ረገድ የሜሴ ፍራንክፈርት ግሩፕ ትሬድ ኤንድ ፌርስ ኮንሰልቲንግ ዝግጅቱን በመምራት ረገድ የበኩሉን አስተዋጽኦ እያበረከተ ይገኛል። እንግዲህ በደማቅ ሁኔታ ይካሄዳል ተብሎ ይጠበቃል። ዓለም አቀፍ አውደ ርዕዩ 4 ዋና ዋና ክንውኖችን ያካተተ ነው የሚሆነው። አንደኛ ዓለም አቀፍ የንግድ ትርኢት፣ ሁለተኛ ዓለም አቀፍ ኮንፈረንስ፣ የሶስተኛ የፋሽን ትዕይንትና የፋብሪካ ጉብኝቶችን ያካተተ ይሆናል። በዓለም አቀፍ ንግድ ትርኢቱ ከ30 ሀገራት የተወጣጡ 200 በላይ ኩባንያዎች ተሳታፊ የሚሆኑ ሲሆን 40 አገር በቀል ኩባንያዎች ደግሞ ምርቶችና አገልግሎቶቻቸውን የሚያስተዋውቁ ይሆናል ማለት ነው። ለውጭ ገበያ፣ ለኤክስፖርት ገበያው ምርቶችና አገልግሎቶቻቸውን የሚያስተዋውቁ ይሆናል። በኢትዮጵያ ካሉ አምራች ኢንዱስትሪዎች በ2014 ዓ.ም በጀት ዓመት
500 ሚሊዮን የአሜሪካ ዶላር ከኤክስፖርት ሽያጭ ገቢ መገኘቱን የሚናገሩት ደግሞ የኢንዱስትሪ ሚኒስተር ዴታ አቶ ታረቀኝ ቡሉልታ ናቸው። ይህ ኤግዚቢሽንና የባዛር ትዕይንትም ለኢትዮጵያ የገበያ መነቃቃት ትልቅ አስተዋጽኦ ይኖረዋል ብለው ያምናሉ። ይህ ኤግዚቢሽን በአዲስ አበባ ኢትዮጵያ መካሄዱ ለኢትዮጵያ ጨርቃጨርቅ አምራች ኢንዱስትሪዎች ትልቅ እድልን ይዞ የሚመጣ ነው። እንደሚታወቀው ኢትዮጵያ የአፍሪካ የአምራች ኢንዱስትሪዎች ማዕከል ለመሆን እቅድ አውጥታ እየሰራች ነው። ስለዚህ ኢትዮጵያ ደግሞ የተለየ እድሎች አለን ለአምራች ኢንዱስትሪ ማዕከል ለመሆን። አንደኛው ሰፊ የሰው ጉልበት ነው ያለን። ሁለተኛው ትልልቅ በጀትን በመመደብ የተለያዩ ኢንዱስትሪ ፓርኮች ለምተዋል። እነዛ የኢንዱስትሪ ማዕከል ለመሆን የተለየ እድል ነው ይሰጣል። ከዚህ በተጨማሪም አልባሳቶችን በማጓጓዙ ረገድ የኢትዮጵያ አየር መንገድም ልዩ ተጠቃሚ ይሆናል ብለዋል አቶ ታረቀኝ። ሌላው ትልቁ የአፍሪካ ኤርላይንስ በመባል የሚታወቀው ኢትዮጵያ ኤርላይንስ እዚህ ኢትዮጵያ የሚመረተውን ምርት ወደ መላው ዓለም በማሰራጨት ላይ የተለየ እድል የሚሰጠን ይሆናል። ስለዚህ አፍሪካን የአምራች ኢንዱስትሪዎች ማዕከል ለማድረግ አፍሪካን እየሰራች ትገኛለች። ከዛ መካከል የአፍሪካ የነፃ ንግድ ቀጠና ማጽደቅ እዚህ አፍሪካኖች እርስ በራሳችን ያለንን የንግድ ድርሻ ለማሳደግ ያለመ ነው። ሌላው አፍሪካ በዓለም አቀፍ ደረጃ ያለንን የንግድ ደረጃን ለማሻሻል ያለመ ነው። በአሁኑ ወቅት በኢትዮጵያ ከፍተኛውን የውጭ ምንዛሬ እያስገኘ የሚገኘውና ወደ ውጭ የሚላኩ ምርቶችንም በስፋት የሚሸፍነው ግብርናው መሆኑ ይታወቃል። ኢትዮጵያ በነደፈችው የ10 ዓመት ቀጣይ የኢንዱስትሪ ስትራቴጂ ደግሞ ኢንዱስትሪው ከሁሉም እንዲቀድም ትፈልጋለች። ይህንን ለማሳካትም አስተዋጽኦው ትልቅ ነው ይላሉ ሚኒስተር ዴታው አቶ ታረቀኝ ቡሉልታም። ዓለም አቀፋዊ ተቀባይነታቸው የጎላና የገበያ ድርሻ ከፍተኛ ደረጃ ያላቸው አምራቾች በዚህ ኤግዚቢሽን ላይ ስለሚሳተፉ ኢንዱስትሪዎች አምራች ኢንዱስትሪዎች ራሳቸውን ልምድ ለመለዋወጥ ትልቅ የሚረዳቸው ይሆናል። ኢትዮጵያ ከ10 ዓመት በኋላ ከኤክስፖርት ወደ 10 ቢሊዮን ዶላር ለማግኘት አቅዳ ፖሊሲዎችን በማስተካከል በተለይ ኢትዮጵያ ታምርት የሚል የኢንዱስትሪው ንቅናቄ አምራች ኢንዱስትሪውን ዘርፍ ለማነቃቃት አልሞ እየተሰራ ያለው የዚህ ኤግዚቢሽን አካል ነው ማለት ነው። ስለዚህ የምናመርተው ምርት ገበያ ማግኘት አለበት። ገበያችን በዓለም አቀፍ ደረጃ ተወዳዳሪ መሆን ይኖርበታል። ስለዚህ ኤግዚቢሽኖች፣ ባዛሮች ያመረትነው ምርት ተወዳዳሪ ሆነው ጥራታቸውን ጠብቆ ለዓለም አቀፍ ገበያዎች የሚቀርቡበት እድል የሚያመቻች ነው። ይሄ አሁን የአፍሪካ ሶርሲንግ ኤንድ ፋሽን ዊክ የምንለው ደግሞ ለእኛ ልዩ እድል ነው። የንግድ ትርኢቱ ኢትዮጵያ ከአጎዋ መውጣቷን ተከትሎ የሚካሄድ መሆኑ በሀገር ውስጥ ገበያዎችን ለማማተር ያግዛል ተብሏል። ይህም በውጭ ሀገር የታጣውን ገበያ ይተካል ተብሎም ተስፋ ተጥሎበታል። ከ4 የባንክ ቅርንጫፎች ከ8 ሚሊዮን ብር በላይ የዘረፉ 9 ወንጀል ፈጻሚዎች ላይ ክስ ለመመስረት ምርመራ ተጠናቋል ሲል የአዲስ አበባ ፖሊስ ገልጿል። በተለያየ ጊዜ ከ4 የባንክ ቅርንጫፎች ከ8 ሚሊዮን ብር በላይ የዘረፉ 9 ወንጀል ፈጻሚዎችን በቁጥጥር ስር አውሎ ምርመራን አጠናቆ በግለሰቦቹ ላይ ክስ እንዲመሰረት የምርመራ መዝገቡን ለሚመለከተው የፍትህ አካል መላኩን የአዲስ አበባ ፖሊስ አስታውቋል። ወንጀል ፈጻሚዎቹ በቡድን በመደራጀት ሐሰተኛ የቀበሌ የነዋሪነት መታወቂያና የተያዥ ሰነድ በማዘጋጀት የጥበቃ ሰራተኞችን የጥበቃ አገልግሎት በሚሰጡ ተቋማት ውስጥ በማስቀጠር ወንጀሉን ሲፈጽሙ መቆየታቸውን በምርመራ ተረጋግጧል። የወንጀል ፈጻሚዎች አባሪ የሆነው ገበያው ምስጋናው የተባለው ወንጀል ፈጻሚ ነሐሴ 3 ቀን 2014 ዓ.ም ይሰራበት የነበረውን የወጋገን ባንክ የረር ቅርንጫፍ ባንክ በርን ለሌሎች ግብረ አበሮቹ ከፍቶ በማስገባት አብሮት የተመደበውን የጥበቃ ሰራተኛ አፍነውና አስረው 409,172 ብርና አንድ ክላሽንኮቭ ጠመንጃ ከ30 ጥይት ጋር ዘርፎ ይሰወራሉ። የአዲስ አበባ ፖሊስ ባደረገው ጠንካራ ክትትል ገበያው ምስጋናው የተባለው የጥበቃ
ሰራተኛ መስከረም 22 ቀን 2015 ዓ.ም ተመረተ በቁጥጥር ስር መዋሉን አስታውቋል። ግለሰቡ እንደተያዘ ሌሎች ግብራብሮቹን ለመያዝ በተደረገ ምርመራና የክትትል ስራ በሌሎች አራት ልዩ ልዩ የባንክ ቅርንጫፎችን የዘረፉና ሌሎች ሁለት የባንክ ቅርንጫፎችን ለመዝረፍ የሞከሩ 6 ግለሰቦችና ከባንኮቹ የተሰረቁ መሳሪያዎችን ያሻሻጡ 3 ግለሰቦች በድምሩ 9 ወንጀል ፈጻሚዎችን ይዞ ምርመራ ማጣራቱን የአዲስ አበባ ፖሊስ አስታውቋል። ትኩረታቸውን በባንክ ቤቶች ላይ አድርገው ዘረፋ ሲፈጽሙ የነበሩት እነዚህ የተደራጁ ተጠርጣሪዎች ከኦሮሚያ ኢንተርናሽናል የረር ቅርንጫፍ መስከረም 15 ቀን 2015 ዓ.ም 2,418,882 ብር ከወጋገነ ሀያት ቅርንጫፍ ሚያዝያ 16 ቀን 2014 ዓ.ም 350 ሺህ ብር ከአብሲኒያ በሻሌ ቅርንጫፍ 3,331 ሺህ ብር እንዲሁም ከህብረት ጎሮ ሰፈራ ቅርንጫፍ 2,390 ሺህ ብር 120 ብርን መዝረፋቸው በምርመራ ተረጋግጧል። ከነዚህ ወንጀል ድርጊቶች በተጨማሪ በህብረት ባንክ ሲቪሊ ሰርቪስ ቅርንጫፍና ጎሮ ቅርንጫፍ ዘረፋ ለመፈጸም ሞክረው እንደከሸፈባቸው የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ ወንጀል ፈጻሚዎችን ተከታትሎ በመያዝና አስፈላጊውን የምርመራ ስራ አጠናቆ በ9 ወንጀል ፈጻሚዎች ላይ ክስ እንዲመሰረትባቸው የምርመራ መዝገቡን ለአቃቤ ሕግ መላኩን አስታውቋል። በከተማችን በባንክ ቤቶች ላይ የሚፈጸሙ አብዛኞቹ ዘረፋዎች ቅዳሜ፣ እሁድና በበዓላት ቀን ሌሊት እንደሚፈጸሙ ያስታወቀው አዲስ አበባ ፖሊስ የባንክ ቤቶች ሴኩሪቲ ኃላፊዎች ይህንን ግንዛቤ ያስገባ ክትትልና ቁጥጥር ማድረግ እንዳለባቸው እንዲሁም የጥበቃ አገልግሎት የሚሰጡ ኤጀንሲዎች የሚቀጥሯቸውን የጥበቃ ሰራተኞች ለቅጥር የሚያቀርቡበት የተያዥ መታወቂያና መሰል ሰነዶች ትክክለኛ መሆናቸውን ሊያረጋግጡ እንደሚገባ የአዲስ አበባ ፖሊስ አሳስቧል። ከስንዴ ምርት በተጨማሪ የቅባት እህሎች ላይ ትኩረት ተሰጥቶ እየተሰራ እንደሆነ ግብርና ሚኒስቴር አስታውቋል። በተለይም በአኩሪ አተር ላይ በስፋት እየተሰራ እንደሆነም ተገልጿል። ዳኛቸው መላኩ ተጨማሪ አለ። ለሀገር ውስጥ ፍጆታ 97 ሚሊዮን ኩንታል የስንዴ ምርት እንደሚያስፈልግ ተገለጸ። ይህንን የሀገር ውስጥ ፍጆታ ለመሸፈን በመስኖና በመኸር ወቅት 107 ሚሊዮን ኩንታል ማምረት እንደታቀደ ግብርና ሚኒስቴር አስታወቀ። የታቀደው ቅድ ሙሉ ለሙሉ ከተሳካ 10 ሚሊዮን ኩንታል ወደ ውጭ በመላክ ለሀገር ውስጥ ገቢ ማስገኘት እንደሚቻልም ተገልጿል። በ2015 በበጋ መስኖ ከ1.3 ሚሊዮን ሄክታር በላይ በመስኖ ስንዴ ለማልማት እንደታቀደና በዘር ከተሸፈነው መሬት ከ50 ሚሊዮን ኩንታል በላይ ምርት ለመሰብሰብ እንደታቀደም ተገልጿል። የእርሻና ሆርቲካልቸር ዘርፍ ሚኒስትር ዴኤታ ዶክተር መለሰ መኮንን ለረጅም ዓመታት ማነቆ ሆኖ የቆየውን የአርሶ አደሩን የተበጣጠሰ የመሬት ይዞታ እንደሆነ ገልጸው ይህንን ችግር ለመፍታት አርሶ አደሩ በኩታ ገጠም እንዲያለማ ተደርጓልም ይላሉ። ከስከዛሬ በተለየ በማሳ ኩታ ገጠም እንዲለማ ከፍተኛ ስራ የሰራንበት ሁኔታ አለ። አርሶ አደሩ በማሳ ኩታ ገጠም ማምረት ዘዴ በሚሰራበት ጊዜ አንደኛ አርሶ አደሩን ተመሳሳይ ምክረ ሀሳብ ለመስጠት በጣም ምቹ ነው የሚሆነው። የእርሻ ዝግጅታቸው ተመሳሳይ ነው የሚሆነው። ተመሳሳይ ሰብል በተመሳሳይ የመዝሪያ ወቅት ለመዝራት አመች ነው የሚሆነው። ከዚህም አልፎ በየጊዜው ከፍተኛ ጥያቄ እየሆነ ያለውም መሆንም ያለበት የእርሻ እንቅስቃሴያችን ወይም ስራችንን ዘመናዊ ማድረግ አለብን ብለን ካል ዘመናዊ የእርሻ ማሽነሪዎችን መጠቀም አለብን። ለእነዚህ ማሽነሪዎች አጠቃቀም ምቹ መሆን የሚችለው በማሳ ኩታ ገጠም አድርገን መስራት ስንችል ነው። ይህንንም የምናደርግበት ያው ለዘመናት ትተነው ሳንሰራበት የነበረው የአርሶ አደራችን የተበጣጠሰን መሬት ያለውና ሰፋ አንድ ሰው ሰፊ መሬት ብዙ የሌለበትና ይዞታ በጣም አነስተኛ በመሆኑ በተበጣጠሰ ይዞታ የሚገኝ በመሆኑ ለዘመናዊ ወይም ኮመርሻላይዝድ ለሆነ እርሻ ምቹ አይደለም በሚል ትተነው የቆየንበት ሁኔታ አለ። ከስንዴ ምርት በተጨማሪ 12 አይነት የዘር ምርቶችን ጎን ለጎን ለማልማት እንደታቀደም ተገልጿል። በተለይ በአኩሪ አተር ላይ በስፋት እየተሰራ እንደሆነ ሚኒስትር ዴኤታው ገልጸው ይህ መደረጉ ደግሞ በሀገር ውስጥ ላሉ ዘይት ፋብሪካዎች ምቹ ሁኔታ ለመፍጠር ነው ይላሉ። ዘይት ፋብሪካዎችም እየመጡ ስለሆነ በተለይ የቅባት እህሎችን ማምረት ወይንም የኦይል ክሮፖችን ማምረት ሰፊ ኃላፊነት ያለብን መሆኑን ግንዛቤ ውስጥ በማስገባት አንዱ ትኩረት ሰጥተን የምንሰራው የቅባት እህሎችን በክላስተር በማምረት ምርትና ምርታማነት በመጨመር እነዚህ ፋብሪካዎች ወደ ሀገር ውስጥ የሚያስገቡትን ጥሬ ዕቃ እንዲቀንሱና በሀገር ውስጥ እንዲተኩ የመስራት ስራ ነው። በዚህ ዓመት 335 ሺህ ሄክታር መሬት አኩሪ አተር ብቻ በጥሩ
በጥሩ ሁኔታ በሰፊው እየለማ ያለበትና አሁን በቀጣይ ጊዜዎችም እያሰፋ ነው የሚሄድ ነው። በ2013-14 ምርት መርሃ ግብር ወደ 89,000 ሄክታር ነው የሸፈን ነው። በዚህ ዓመት ግን ወደ 335,000 ሄክታር ማድረስ ችለናል። በቀጣይ በኦሮሚያ፣ በቤንሻንጉል፣ በአማራ ክልል ሰፊ ፖቴንሻል አለ። ለዚህ ይሄንን የማስፋት ከፍተኛ እድል አለ። ይሄ ኦይል ክሮፕ ወይንም ሶያቢን በርካታ ጥቅም ያለው ክሮፕ ስለሆነ ከሌሎቹ ትኩረት ሰጥተን ለማቅረብ የፈለግ ነው። በሰብል ስብሰባ ወቅት ምርት እንዳይባክን 1500 ኮምባይነሮችን በማዘጋጀት ወደ ስራ ለመግባት መዘጋጀታቸውንም ሚኒስትር ዴታው ገልጸው አቅም ለሌላቸው አርሶ አደሮች ከባንክ ብድር እንዲመቻችላቸው ተደርጓልም ብለዋል። 1500 ኮምባይነሮችን በማሰማራት ሰብሉ ቀድሞ እንደሚደርስባቸው በተለይ ምስራቅ ሸዋ አካባቢ ላይ እና ይሄ የስምጥ ሸለቆ አካባቢ እንዲሁም አማራ ክልል ጃዊ አካባቢ ላይ ሞቃት አካባቢዎች ላይ ሰብሎች ቀድሞ የሚደርሱበት ላይ ቀድሞ ገብተው የመሰብሰብ ስራ እንዲሰሩ 1500 ኮምባይነሮችን በዚህ ዓመት ማሰማራት የቻልንበት ሁኔታ አለ። እነዚህም እንደየ አካባቢው እየተዘዋወሩ ስራዎችን እንዲሰሩ እያደረግን ነው። እነዚህ 1500 ኮምባይነሮች በዩኒየኖች እና በህብረት ስራ ማህበራት፣ በግል አቅራቢዎች እንዲሁም ደግሞ በተለያየ መልኩ የተደራጁ ወጣቶችና አርሶ አደሮችም ጭምር በብድር አቅርቦት ተደርጎላቸው የስራ እድልም የተፈጠረበት ሁኔታ አለ። በተጨማሪም በተለይ መግዛት የማይችሉ አርሶ አደሮች በህብረት ስራ ማህበራትና በዩኒየኖች በኩል እነዚህን ኮምባይነሮች እየቀረበላቸው ተመጣጣኝ በሆነ ዋጋ ሰብላቸው እንዲያሰበስቡ ጥረት እየተደረገ ያለበት ሁኔታ ነው ያለው። ኢትዮጵያ ከ700 ሚሊዮን እስከ 1 ቢሊዮን ዶላር ወጪ በማውጣት ከውጭ ስንዴ እንደምታስገባም ተገልጿል። በዘንድሮ ዓመት ግን ሙሉ ለሙሉ በሀገር ውስጥ ምርት መተካት ተችሏልም ተብሏል። በህገወጥ መንገድ በሞያሌ በኩል የስንዴ ምርትና ሌሎች ምርቶችን ጨምሮ እንደሚወጡም ዶክተር መለሰ መኮንን ገልጸው ይህንን ህገወጥ ሁሉም ኢትዮጵያዊ ተረባርቦ ማስቆም እንዳለበት መልእክት አስተላልፈዋል። በአንድ ግለሰብ ቤት በተደረገ ፍተሻ 8000 ዶላር እና ህገወጥ የጦር መሳሪያዎች በቁጥጥር ስር ዋሉ። በአራዳ ክፍለ ከተማ ወረዳ 04 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ በአንድ ግለሰብ ቤት በተደረገ ድንገተኛ ፍተሻ 8000 ዶላር እና ህገወጥ የጦር መሳሪያዎች በቁጥጥር ስር መዋላቸውን ለመረጃው ቅርበት ያላቸው ታማኝ ምንጮች ከጸጥታና ደህንነት አካላት ያገኙትን መረጃ ዋቢ አድርገው አረጋግጠዋል። በአዲስ አበባ የተለያዩ አካባቢዎች የህብረተሰቡን ሰላምና ደህንነት ለማወቅ በህቡ የሚደረጉ እንቅስቃሴዎች መኖራቸው በመረጃ ስምሪት ያረጋገጡት የጸጥታና ደህንነት አካላት በሚጠረጠሩ አካባቢዎችና ግለሰቦች ቤት የተጠናከረ ቁጥጥርና ፍተሻ እያደረጉ እንደሚገኙ መረጃው ጠቁሟል። በአራዳ ክፍለ ከተማ ወረዳ 04 ልዩ ቦታው ሰሜን ማዘጋጃ አካባቢ አቶ ገብረ እግዚአብሔር አብርሃ በተባለ ግለሰብ መኖሪያ ቤት በተደረገ ፍተሻም በህገ ወጥ መንገድ የተቀመጠ 8000 ዶላር እንዲሁም አንድ ቺኮፍ መሳሪያ ከ46 ጥይትና ሁለት መጋዘን ጋር አንድ ኮልት ሽጉጥ ደግሞ ከ96 ጥይት ጋር ተይዘዋል። ግለሰቡ ከህወሓት ጋር ትስስር እንዳለው መጠርጠሩንና ማስረጃዎች መገኘታቸውን የጠቆመው መረጃው በአሸባሪ ቡድኖች የግንኙነት መረቦች ላይ በሚደረጉ ክትትሎች መነሻነትም ሰንሰለታቸውን በመበጣጠስ ረገድ ከፍተኛ ውጤት እየተገኘ መሆኑን ምንጮች አስታውቀዋል። በጸጥታና በደህንነት አካላት የሚደረጉ ተጨማሪ ስምሪቶችም ተጠናክረው መቀጠላቸውን አመልክተዋል። ህብረተሰቡም ጥቆማ በመስጠት የሚያሳየውን ተሳትፎ ከፍተኛ እገዛ እያደረገ በመሆኑ ተጠናክሮ እንዲቀጥል ታማኝ ምንጮችም ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ የልማት ስራዎችን ለመጎብኘት አርባ ምንጭ ከተማ ገብተዋል። ጠቅላይ ሚኒስትር አብይ አህመድ ቀዳማዊት እመቤት ዝናሽ ታያቸው፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች የልማት ስራዎችን ለመጎብኘት አርባ ምንጭ ከተማ ገብተዋል። ጠቅላይ ሚኒስትሩና ልኡካን ቡድናቸው አርባ ምንጭ ሲደርሱ አቀባበል የተደረገላቸው ሲሆን በከተማዋ በሚኖራቸው ቆይታም የተለያዩ የልማት ስራዎችን ይጎበኛሉ ተብሎ ይጠበቃል።
አብን የሰሜኑን ጦርነት በሰላማዊ አማራጭ ለመፍታት የሚደረጉ ጥረቶችን እንደሚደግፍ አስታወቀ። የአማራ ብሔራዊ ንቅናቄ አብን የሰሜኑን ጦርነት በሰላማዊ አማራጭ ለመፍታት የሚደረጉ ጥረቶችን እንደሚደግፍ አስታውቋል። ፓርቲው በወቅታዊ ጉዳይ በሰጠው መግለጫ ከአሸባሪው ህወሓት ስሪትና ባህሪ አንጻር ቡድኑ ሰላምን አማራጭ እንደማያደርግም ገልጿል። ቡድኑ ለአመታት በጭቆና ስርዓትና ህዝብን በጠላትነት ጭምር በመፈረጅ ሲንቀሳቀስ የነበረ መሆኑን የፓርቲው ምክትል ሊቀመንበር አቶ መልካሙ ሹምዬ ተናግረዋል። በሶስት ዙር ባደረገው ወረራ በአማራና አፋር ክልሎች ሰብአዊና ቁሳዊ ድመት ያስከተለው አሸባሪው ህወሓት ለዳግም አራተኛ ዙር ወረራ ጊዜ መግዣና የፎይታ ጊዜ እየፈለገ እንደሆነም ገልጸዋል። አንዳንድ ምዕራባውያን ሀገራትና ተቋማት አሸባሪው ህወሓት እንዲያገግም ፍላጎታቸውንና ድጋፋቸውን በአደባባይ እያሳዩ መሆኑን በመግለጫው ተነስተዋል። በደቡብ አፍሪካ እየተደረገ ባለው በሰላም ንግግር ህገ መንግስታዊ መርሆች መጠበቅ እንዳለባቸውም አብን ጠቁሟል። በአማራና አፋር የወደሙ ተቋማትን መልሶ ከመገንባት አንጻር ሁሉም ሊረባረብ እንደሚገባም የአብን ሊቀመንበር ዶክተር በለጠ ሞላ አንስተዋል። መንግስት በተቆጣጣራቸው የትግራይ ክልል አካባቢዎች የሰብአዊ አቅርቦቶችን ተደራሽ ለማድረግ እየተሰራ ነው። መንግስት በተቆጣጣራቸው የትግራይ ክልል አካባቢዎች የሰብአዊ አቅርቦቶችን ተደራሽ ለማድረግ እየሰራ መሆኑን በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ አስታውቋል። መንግስት በተቆጣጣራቸው አካባቢዎች የሰብአዊ አቅርቦቶችን ተደራሽ ለማድረግ የጀመረው ጥረትና ለሰብአዊ ድርጅቶች ያቀረበው ጥሪም የሚደነቅ መሆኑን በኢትዮጵያ ድርጅቱ የማስተባበሪያ ቢሮ ዳይሬክተር ሚሼል ሳድ ለኢዚያ ገልጸዋል። ከቀያቸው ተፈናቅለው የነበሩ የማህበረሰብ ክፍሎች ወደ ቀያቸው መመለስ መጀመራቸውን የሰብአዊ ድጋፍ ለማድረስ የተሻለ መደላደል ይፈጥራል ብለዋል። ኦቻና ሌሎች የሰብአዊ ድርጅቶች የሰብአዊ ድጋፍ ማዕከላት ባሉባቸው ከተሞች ተደራሽነትን ለማሳለጥ በአፋርና በትግራይ ክልል በስፋት እየሰሩ መሆኑን አንስተዋል። በመሆኑም መንግስት የሰብአዊ ድጋፍ እንዲዳረስ የጀመረውን ጥረት በመደገፍ አብረን እንሰራለን ያሉት ለዚህም የሰብአዊ ድጋፍ ማስተባበሪያ ቢሮ ከፌደራል መንግስትና ከሌሎች በተዋረድ ካሉ ባለድርሻ አካላት ጋር ድጋፉን ማሳለጥ በሚቻልባቸው ጉዳዮች ላይ ሲመክር መቆየቱን ጠቅሰዋል። ሚሼል ሳዳ ያይዘውም በየክልሉ ያሉ ሰራተኞች ድጋፉን በፍጥነት ለማድረስ ሲጥሩ እንደነበረ ማስተዋውሰዋል። የሰብአዊ ድጋፍ ድርጅቶች ከሚመለከታቸው የመንግስት ባለስልጣናት ጋር ስለ እንቅስቃሴያቸው መረጃ የሚለዋወጡበት አግባብ መኖር እንዳለበት በመጥቀስ ኦቻ በአመታዊ ቅዱ መሰረት መሬት ላይ ያለውን ነባራዊ ሁኔታ በመገምገምና የድጋፍ ፍላጎትን በማጤን ወደ ተግባር ለመግባት እንቅስቃሴ መጀመሩንም ጠቁመዋል። መንግስት ከአሸባሪው ህወሓት ነጻ በወጡ የትግራይ ክልል ከተሞች የሰብአዊ ድጋፍ ተደራሽ እንዲሆን ኮሚቴ አቋቁሞ ወደ ስራ መግባቱና የሽብር ቡድኑ ከህዝብ ጉሮሮ ነጥቆ ለታጣቂዎች ለመስጠት ደብቆት የነበረውን የእርዳታ እህል ለህዝቡ መከፋፈሉም ይታወቃል። የተወደዳችሁ አድማጮቻችን እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በአፍሪካ ህጉር የተቀናጀ የመሰረተ ልማት ትስስር በመፍጠር የወጣቶችን ተጠቃሚነት ማጎልበት ይገባል ሲሉ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ተናገሩ። በአፍሪካ ህጉር የተቀናጀ የመሰረተ ልማት ትስስር በመፍጠር የወጣቶችን ተጠቃሚነት ማጎልበት ይገባል ሲሉ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ መልእክት አስተላልፈዋል። እየተካሄደ ባለው የአፍሪካ ወጣቶች ጉባኤ የቀድሞ መሪዎች በፓን አፍሪካኒዝም ዙሪያ ለወጣቶች ያላቸውን ልምድ አካፍለዋል። በመድረኩ የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ፓን አፍሪካኒዝም እሳቤና አስተሳሰብ እንዲያድግና በአህጉሩ እንዲጠናከር በርካታ ስራዎች መስራት እንደሚገባም ገልጸዋል። ቀጠናዊ የኢኮኖሚ ውህደት እንዲኖር በዓለም አቀፍ ደረጃ ጥረቶች መደረግ እንዳለባቸው የገለጹት ዶክተር ሙላቱ የረጅም ጊዜ ግጭትን በማስወገድ የመሰረተ ልማት ትስስርን ማጠናከር፣ በልማት መስኮች እድል መፍጠር እንደሚገባም አስገንዝበዋል። የወጣቶችን አቅም መጠቀምና የአመራር ሚናቸውን ማጎልበት ይገባል ማለታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የጋና የቀድሞ ፕሬዝዳንት ድራማኒ ማሃማ አፍሪካ በቅኝ ግዛት ዘመን ያሳለፈችው ፈታኝ ጊዜን በማለፍ አሁን ባሉ ተስፋና እድሎች መጠቀም ያስፈልጋል ብለዋል። የአፍሪካ ባህላዊ እሴቶችን በማዳበር የራሳችን ሞራልና ማንነትን መጠበቅ ይገባል። በተለያዩ መገናኛ ዘዴዎች የሚሰራጩ ሀሳቦች አፍሪካዊ ማንነታችንን እያሳጡን በመሆኑ የዚህ ዘመን ወጣቶች ይህን በመከላከልና በመጠበቅ ወጣቶች ኃላፊነታችሁን መወጣት ይገባችኋል ነው ያሉት።
ለአፍሪካ ንጻነትና አንድነት መሰረት የጣሉ የአህጉሪቱ ቀደምት መሪዎች ዕውቅናና ሽልማት ተሰጣቸው። የአፍሪካ ንጻነትና አንድነትን በማረጋገጥ ሂደት መሰረት ለጣሉ የአህጉሪቱ ቀደምት መሪዎች በአንደኛው የአፍሪካ መሪዎች የማጠቃለያ ጉባኤ ላይ ዕውቅናና ሽልማት ተሰጥቷቸዋል። በአራቱም የአፍሪካ ክፍለ አህጉር ያሉ ሀገራትን ከምዕራባውያን የቅኝ ግዛት ቀንበር ለማላቀቅና የፓን አፍሪካዊነት ሕሳቤ እንዲጎለበት ቀደምት መሪዎች ጉልህ ሚና ተጫውተዋል። ዕውቅናና ሽልማት የተበረከተላቸው የኢትዮጵያ የቀድሞ መሪ ቀዳማዊ አጼ ኃይለ ሥላሴን ጨምሮ ሌሎች 17 የአህጉሪቱ ቀደምት መሪዎችና የፓን አፍሪካኒዝም አባቶች ናቸው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሽልማት ስነ ስርዓቱ ላይ ለአፍሪካና ለአፍሪካውያን እንዲሁም ለአፍሪካ አንድነት ከፍ ያለ ዋጋን ለከፈሉ የቀድሞ መሪዎች ዕውቅና መሰጠቱ ተስፋ ሰጪ ወጣት መሪዎች የተከፈለውን ዋጋ እንዲገነዘቡ በር ይከፍታል ብለዋል። በመሆኑም በመጀመሪያው የአፍሪካ ወጣቶች ጉባኤ ላይ ዕውቅናና ሽልማቱ የተሰጣቸው ቀደምት የአፍሪካ መሪዎች የኢትዮጵያው ቀዳማዊ አጼ ኃይለ ሥላሴ፣ የሞሮኮው ንጉሥ ሐሰን ሁለተኛ፣ የታንዛኒያው ጁልየስ ኒሬሬ፣ የጊኒው አህመድ ሴኩ፣ የሴኔጋሉ ሊዮፖልድ ሴዳር ሴንጎር፣ የኬንያው ጆሞ ኬንያታ፣ የግብፁ ጋማል አብዱናስር፣ የጋናው ኳሜ ንክሩማህ፣ የዛምቢያው ኬኔት ካውንዳ፣ የደቡብ አፍሪካው ኔልሰን ማንዴላ፣ የዚምባብዌው ሮበርት ሙጋቤ፣ የናይጄሪያው አቡበከር ታፋዋ ባሌዋ፣ የማሊው ማዲቦ ኬታ፣ የላይቤሪያው ዊሊያም ቲዩብማን፣ የአልጄሪያው አህመድ ቤን ቤላ፣ የኮትዲቯር ፍሌክሲ ቦኝና የሞዛምቢኩ ሳሞራ ማሼል ናቸው። በአዲስ አበባ በክርና ፕላስቲክ ፋብሪካ ላይ በደረሰ የእሳት አደጋ 8 ሚሊዮን ብር የሚገመት ንብረት ማዳን እንደተቻለ 2 ሚሊዮን ብር የተገመተ ንብረት ደግሞ መውደሙ ተገልጿል። መቅደላይ ትግዛው ዝርዝር አላት። በአዲስ አበባ ከተማ ሰኞ ምሽት 1 ሰዓት ገደማ በአቃቂ ክፍለ ከተማ ወረዳ 7 ልዩ ቦታው ቃልቲ ኢንዱስትሪ መንደር ውስጥ በክርና ፕላስቲክ ፋብሪካ ላይ በደረሰ የእሳት አደጋ 2 ሚሊዮን ብር የተገመተ ንብረት መውደሙን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የደረሰውን የእሳት አደጋ ለመቆጣጠርም 3 የአደጋ መቆጣጠር ተሽከርካሪ፣ 21 የአደጋ ጊዜ ሰራተኞች መሰማራታቸውን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለዋሽ ራዲዮ ተናግረዋል። አደጋውን ለመቆጣጠርም 2 ሰዓት መፍጀቱን አስታውቀዋል። ምሽት 1 ሰዓት ከ03 ደቂቃ በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ኢንዱስትሪ መንደር እየተባለ በሚጠራው አካባቢ በአንድ ፋብሪካ ላይ ነው የእሳት አደጋው አጋጠመው። እንግዲህ በአደጋው ምክንያት ከሁለት ሚሊዮን ብር በላይ የሚገመት ንብረት ወድሟል። እንግዲህ ጥሪው እንደመጣ 3 የእሳት አደጋ መቆጣጠር ተሽከርካሪዎች ከበቂ የአደጋ ጊዜ ሰራተኞች ቦታው ላይ በፍጥነት እንዲሰማሩ ነው የተደረገው። እንግዲህ ቦታው ከስም ስያሜውን ስንነሳ ኢንዱስትሪ ዞን ነው። በርካታ ፋብሪካዎች በቅርብ ርቀት የሚገኙበት ቦታ ነው። እንግዲህ በእኛ በኩል የተደረገው ህይወትን የማዳን ስራው የመጀመሪያው ፋብሪካው ሙሉ በሙሉ በእሳት አደጋ እንዳይወድም ማድረግ ነው። ቀጥሎ ወደ ሌሎች ፋብሪካዎች ተዛምቶ ተጨማሪ ጉዳት እንዳያደርስ ማድረግ ተችሏል። እንግዲህ እሳቱን ለመቆጣጠር ወደ 2 ሰዓት ገደማ ፈጅቷል። የእሳት አደጋው ተስፋፍቶ ከዚህ የበለጠ ጉዳት እንዳያደርስና በአካባቢው ባሉ ፋብሪካዎች እንዳይዛመት ማድረግ ተችሏል ያሉ ሲሆን የአደጋ ጊዜ ሰራተኞች ባደረጉት ርብርብም 8 ሚሊዮን ብር የሚገመት ንብረት ማዳን እንደተቻለና አደጋው በሰው ላይ ምንም አይነት ጉዳት እንዳልደረሰ የአደጋው መነሻ ምክንያትም በመጣራት ላይ መሆኑንም ገልጸዋል። እንግዲህ በዚህ ሂደትም ከ8 ሚሊዮን ብር በላይ የሚገመት ንብረት ማዳን ተችሏል። በአጠቃላይ እሳቱ ተስፋፍቶ ወደ ሌላ ቦታ እንዳይዛመት የተደረገው ርብርብ ጉዳቱ በዚህ ላይ ብቻ እንዲያቆም ሆኗል። በአደጋው ምክንያት በሰው ላይ ምንም ጉዳት አልደረሰም። እንግዲህ መንስኤውም ተመለከተ ፖሊስ እያጣራ ነው። የአደጋውን መንስኤ ለጊዜው አልታወቀም። እንግዲህ በተደጋጋሚ ይሄ የእሳት አደጋ በከተማችን ላይ እየተስተዋለ ነው እና ቅድመ ጥንቃቄስ በእናንተ መስሪያ ቤት በኩል እንደምን እየተሰራ ነው? እንግዲህ እንዳልሽው የእሳት አደጋ ምናልባት ቺን ሰሞን ጋፕ ብሎ ካልሆነ በስተቀር ያው አዲስ አበባ ውስጥ ደጋግሞ ከሚያጋጥሙ አደጋዎች አንዱ የእሳት አደጋ ነው። አሁን ያለንበት ወቅት የአየር ጸባዩ ማለት ነው ለእሳት መከሰትና መባባስ አስተዋጽኦ ከሚያደርግ የአየር ጸባዩ አንዱ ነው። ነፋሻማ ነው፣ ደረቅ ነው። እንግዲህ እሳት ለመፈጠር ከሚያስፈልጉ 3 ነገሮች መካከል 2ቱን አሁን ካለው የአየር ንብረት የምናገኘው ነው እና በዚህ ወቅት የእሳት አደጋዎች የሚደጋገሙበት ነው። እንግዲህ ህብረተሰቡ ወቅቱን መሰረት ያደረገ ጥንቃቄ መርሆዎችን መከተል ያስፈልጋል። ከሌላው ጊዜ በተለየ እንግዲህ መልእክቶቹን ይዘት በተለያዩ ሚዲያ አግባቦች እያስተላለፍን ነው። እነሱን
መስማትና መተግበር ያስፈልጋል። እንግዲህ በእኛ በኩል አደጋዎችን ለመቀነስ የአደጋ ቀነሳ ዘርፍ አለ። በዘጠኝ ቅርንጫፍና በማዕከል በተለይ ለአደጋ ተጋላጭ የሆኑ ቦታዎችና አጠቃላይ አሰራሮችን፣ ፋብሪካዎችም፣ የመኖሪያ አካባቢዎች፣ ተቋማት ጭምር በአካል ጭምር እየሄዱ የግንዛቤ ማስጨበጫ ስራዎች እየተሰራ ነው። በመጨረሻም ባሳለፍነው ቅዳሜና እሁድ በአቃቂ ቃሊቲ ክፍለ ከተማ ወረዳ 1ና ወረዳ 12 ክፍቱን በተተወ ውሃ ባቆረ ጉድጓድ ውስጥ እድሜያቸው የ12ና የ25 የሆኑ ታዳጊና ወጣት ህይወታቸው ማለፉ ተገልጿል። በ2014 ዓ ም ክፍቱን በተተወና ውሃ ባቆረ ጉድጓድ ውስጥ እድሜያቸው የ7ና የ15 የሚገመት ታዳጊዎች በዚህ ውሃ ባቆረ ጉድጓድ ውስጥ ገብተው ህይወታቸውን ማጣታቸው የሚታወስ ነው። በያዝነው በ2015 ዓ ምትም መስከረምና ጥቅምት ወር 3 ታዳጊዎች ህይወታቸውን አጥተዋል። ችግሩ ረጅም ዓመታትን ያስቆጠረና እየቀጠለ የመጣ ችግር በመሆኑ ትኩረት ሊሰጠው እንደሚገባ እሙን ነው። እንደዚህ ባለው አደጋም በየዓመቱ በአማካኝ 12 ታዳጊዎች ህይወታቸውን ያጣሉም ተብሏል። ኢትዮጵያና ደቡብ ኮሪያ በጂኦስፓሻል ዘርፍ በጋራ ለመስራት ተስማሙ። ኢትዮጵያና ደቡብ ኮሪያ በጂኦስፓሻል ዘርፍ በጋራ ለመስራት የመግባቢያ ሰነድ ተፈራርመዋል። በከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተመራ የሉካም ቡድን በኪንቴክስ ደቡብ ኮሪያ በፈረንጆቹ ከህዳር 2 እስከ 4 ለሚካሄደው ስማርት ጂኦስፓሻል ኤክስፖ 2022 ላይ ለመታደም ደቡብ ኮሪያ ገብተዋል። ለልዑኩም የደቡብ ኮሪያ የመሬት መሰረተ ልማትና ትራንስፖርት ሚኒስተር ሂሪዮንግ እንዲሁም የስራ ኃላፊዎች እንዲሁም ደግሞ በደቡብ ኮሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር ደሴ ዳልኬ አቀባበል አድርገውላቸዋል። በሌላ በኩል በተለያዩ እንደ ሀገር በሚተገበሩ የዘርፉ አጀንዳዎች ዙሪያ ውይይት በማድረግ በጋራ ለመስራት የመግባቢያ ሰነድም ተፈራርመዋል። በመከላከያ ሰራዊት ሰሜን እዝ ላይ የተፈጸመው ጥቃት መታሰቢያ የፊታችን ሐሙስ በኦሮሚያና ጋምቤላ ይካሄዳል። በሀገር መከላከያ ሰራዊት ሰሜን እዝ ላይ የተፈጸመውን ጥቃት መቼም አንረሳውም በሚል መሪ ሀሳብ በኦሮሚያና በጋምቤላ ክልሎች ጥቅምት 24 ቀን 2015 ዓ.ም ታስቦ ይውላል። ይህንን አስመልክቶ የኦሮሚያ ክልል ኮሚኒኬሽን ባወጣው መግለጫ የጀግኖቻችንን ህይወትና የከፈሉትን መስዋዕትነት እያሰብን ለሀገራችን ነጻነት በአንድነት ዘብ እንቆማለን ብሏል። ጠላቶቻችን ኢትዮጵያን ለማንበርከክ ቢፈልጉም ኢትዮጵያ ግን በልጆቿ ደም ተከብራ በዜጎቿ ላብ ተጠናክራ ትቀጥላለች ሲል ተገልጿል። የጀግኖቻችንን ህይወት የከፈሉትን መስዋዕትነት እያሰብን ለሀገራችን ነጻነት በአንድነት እንቆማለንም ነው ያለው። እለቱ የሚታሰበው የሀገር መከላከያ ሰራዊት ጀግንነትና መስዋዕትነት ምልክት ተደርጎ መወሰድ ስላለበት መሆኑን የገለጸው ደግሞ የጋምቤላ መንግስት ኮሚኒኬሽን መግለጫ ነው። መግለጫው በመከላከያ ሰራዊቱ ላይ ዘግናኙ ድርጊት የተፈጸመበት ቀን፣ ኢትዮጵያ የተፈተነችበት፣ በልጆቿ ላይ አሰቃቂ ድርጊት የተፈጸመበት ጨለማ ቀን ሆኖ እንደሚታሰብም አመላክቷል። የጋምቤላ መንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ አቶ ኡበቱ አዲንግ እንዳሉት ጥቅምት 4 ቀን 2013 ዓ.ም ምረት የሀገር መከላከያ ሰራዊት በሽብር ቡድኑ ህወሓት የተፈጸመበትን ጥቃት በሀገርና በወገን የተፈጸመ ክህደት ሆኖ በታሪክ ተመዝግቧል። እለቱ አሁንም ድረስ ለዘለቀውና መንግስትና ህዝብ ተገዶ ለገባበት የሀገርን ህልውና የማጽናት ትግል ሰበብ በመሆን አንስተው እለቱ በኢትዮጵያውያን ዘንድ እንደሚታወስም ተናግረዋል። ኢትዮጵያን ከባዕዳን ጣልቃ ገብነት ለመታደግ ያለ ልዩነት እንቆማለን ሲሉ የተፎካካሪ የፖለቲካ ፓርቲ አመራሮች ገለጹ። ከፖለቲካ ልዩነት በላይ የሆነችውን ኢትዮጵያን ከባዕዳን ጣልቃ ገብነት ለመታደግ ያለ ልዩነት እንደሚቆሙ የተፎካካሪ የፖለቲካ ፓርቲ አመራሮች ገልጸዋል። አሸባሪውን የህወሓት ቡድን ለማዳን እየተደረጉ ያሉ ጣልቃ የመግባት ፍላጎቶች እውነታን የካዱ እንደሆኑም አንስተዋል። የባዕዳኑ ፍላጎት የኢትዮጵያን ህልውና አደጋ ላይ መጣል እንደሆነም በተግባር ማሳየታቸውንም አክለዋል። ከኤፍቢሲ ጋር ቆይታ ያደረጉትን የአብን ምክትል ሊቀመንበር መልካሙ ሹምዬ ጣልቃ የመግባት ፍላጎቶችና ጫናዎች ለመንግስት ወይም ለገዢው ፓርቲ ብቻ የሚተው እንዳልሆኑና ሁሉም በመተባበር መቆም እንደሚገባቸው ማሳስበዋል። የኢትዮጵያ ሴት ፖለቲከኞች ጥምረት አመራር አባሏ ነቢሃ መሐመድ በበኩላቸው ኢትዮጵያ የራሷን ችግር የመፍታት አቅም እንዳላት በማንሳት የማንንም ጣልቃ ገብነት አትሻም ብለዋል። ፖለቲከኞቹ ያለ ልዩነት በጋራ በመቆም እውነታውን በማስረዳት መረጃዎችን በማቅረብና ሀገራዊ አንድነትን በማጠናከር የጋራ ስራዎች እንዲሰሩ መልእክት አስተላልፈዋል።
የትግራይ ህዝብ የሽብር ቡድኑን የግፍ አገዛዝ ለመጨረሻ ጊዜ በቃ የሚልበት ጊዜ አሁን ነው ሲሉ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁራን ተናገሩ። የትግራይ ህዝብ የሽብር ቡድኑን ህውሃት የግፍ አገዛዝ ለመጨረሻ ጊዜ በቃ የሚልበት ጊዜ አሁን ነው ሲሉ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁራን ገልጸዋል። የትግራይ ህዝብ አሁን ላይ ከመንግስት ጎን ቆሞ የሽብር ቡድኑን በቃ በሚልበት ጊዜ መሆኑን የፖለቲካ ተመራማሪ የሆኑት አቶ በቀለ ሀብታሙ ተናግረዋል። ሌላኛው ዘርፉ ተመራማሪ አቶ ኤርሚያስ ታደሰ ደግሞ የትግራይ ህዝብ አሁን ላይ የተፈጠሩ ምቹ አጋጣሚዎችን በመጠቀም ከመንግስት ጎን በመቆም የሽብር ቡድኑን የግፍ አገዛዝ ማስቆም ይገባዋል ብለዋል። መንግስት ሰብአዊ ድጋፍና መሰረተ ልማቶችን በማሟላት የትግራይ ህዝብ ከግፍ አገዛዝ ነፃ እንዲወጣ ማድረግ እንደሚገባውም አብራርተዋል። ከሰሞኑ የተደረጉት የውጭ ያልተገባ ጣልቃ ገብነትንና ጫናን የተቃውሞ ሰልፎች ህዝባዊ አንድነት የተንጸባረቀባቸው እንደሆኑ ተንታኞቹ አስረድተዋል። እነኚህ እንቅስቃሴዎች በሽብር ቡድኑ የግፍ አገዛዝ በጭቆና ቀንበር ውስጥ ስላለው የትግራይ ህዝብ ድምፅ እንደሆኑም የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመራማሪዎቹ የሚያነሱት ሀሳብ ነው። የትግራይ ክልል ህዝብ ከአሸባሪው ቡድኑ የግፍ አገዛዝ ሙሉ በሙሉ እንዲላቀቅ የተጠናከሩ ስራዎች ይጠበቃሉም ብለዋል። በአዲስ አበባ ከተማ በሀገሪቱ የትምህርት ስርዓት ውጪ የሆነ አራት አይነት ስርዓት ትምህርት በግል አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ እየተተገበረ እንደሆነ ተነግሯል። ያሬድ እንዳሻው ዝርዝር አለው። ከኢትዮጵያ ትምህርት ስርዓት ውጪ የሆነ አራት አይነት የትምህርት ስርዓት በአዲስ አበባ በሚገኙ የአንደኛና ሁለተኛ ደረጃ የግል ትምህርት ቤቶች ላይ እየተተገበረ እንደሆነ ተገለጠ። ዜጎች በአፍ መፍቻ ቋንቋቸው የመማር ህገ መንግስታዊ መብት ቢኖራቸውም የግል ትምህርት ቤቶች ግን የሀገሪቱን ትምህርት ስርዓት በመጣስና የሀገሪቱን የትምህርት ፖሊሲ ወደ ጎን በመተው በፍላጎታቸው እየተጓዙ ነው ሲል የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን አስታውቋል። ተማሪዎች ስለሚማሩት ነገር የተሻለ ግንዛቤ እንዲኖራቸውና ከመምህራን ጋር መልካም ግንኙነት እንዲኖራቸው ተብሎ በአፍ መፍቻ ቋንቋቸው እንዲማሩ የትምህርት ስርዓቱ ደነግግም በእንግሊዘኛና በሌሎች ቋንቋዎች ማስተማርን የእውቀት መለኪያ አድርገው የትምህርት ተቋማት ቆጥረውታል ብለዋል ባለስልጣኑ። የባለስልጣኑ ምክትል ስራ አስኪያጅ ወይዘሮ ፍቅርታ አበራ በአፍ መፍቻ ቋንቋና በአዲሱ ስርዓተ ትምህርት ትግበራ ዙሪያ ከባለድርሻ አካላት ጋር በተደረገው ውይይት ላይ ባደረጉት ንግግር አሁን ላይ በአዲስ አበባ ከተማ አራት አይነት የትምህርት ስርዓት በተለያዩ ተቋማት እየተተገበረ ነው ብለዋል። ስለዚህ በከተማችን አሁን በጣም በሚገርም ሁኔታ አራት አይነት ተቋማት ተፈጥረዋል። አራት አይነት ትምህርት ቤቶች አሉ አዲስ አበባ ላይ። አንደኛው በመንግስት ስርዓተ ትምህርት መሰረት ጥራት ያለው ትምህርት እያስተማረ ብቁ፣ ተወዳዳሪ፣ በስነ ምግባሩ የታነጸ ዜጋ የሚያፈሩ በኛ የጥራት መስፈርት በናሽናል ኤግዛምን፣ በሪጅናል ኤግዛምን፣ በኢቭን በሪጅናል በለርኒንግ አሰስመንት ፋይንዲንጎች ጭምር የተሻለ ውጤት የሚያውቁ ተማሪዎች ተቋማት አሉ። የመንግስትን ስርዓተ ትምህርት በተገቢ በማስተግበር ጥራት ያለው ትምህርትን መስጠት እንደሚቻል የሚያስመሰክሩ ተቋማት በናሽናል ኤግዛምን፣ በሪጅናል ኤግዛምን ተወዳዳሪ ሆኑ ተቋማት የሚያፈሩ ተቋማት አዲስ አበባ ላይ አሉ። ቁጥራቸው ዘንድሮ ዓመት እየጨመረ ይመጣ። ሁለተኛው በ2015 ዓ ም በመንግስት ትምህርት መሰረት የሚያስተምሩ ነገር ግን ከፍተኛ የወላጅ ጫና ያለባቸው ተቋማት አሉ። ስለዚህ ወጣ ገባ የሚሉ ማለት ነው። ወላጆች በመንግስት ስርዓተ ትምህርት የምታስተምሩ ከሆነ እናንተ ጋር ምን እናደርጋለን፣ ለምን መንግስት አንገባም፣ ብራችን መልሱ የሚል ደግሞ ሌላ እንትን ያለባቸው ተቋማትም እንዳሉ፣ ከወላጆች ጋር መተማመን የሌለባቸው ተቋማት አሉ። የመጀመሪያው ትምህርት ቤቶች ከወላጆች ጋር ተማምነው ያለ ምንም ጥሰት የሌለበት ማስተማር ያለባቸው በተገቢው የሚያስተምሩ፣ ሁለተኞቹ ተቋማት ግን የስርዓተ ትምህርት ትግበራውን እየተገበሩ ነገር ግን ከወላጅ ጋር አለመግባባቶች በጣም ሰፊና የማሳመን ነገር የሌለባቸው ተቋማት ስላሉ እዚህም ወላጆች ስላላችሁ ይህ ችግር እንድትረዱትና የራሳችሁን እንድታደርጉ ነው። ሶስተኛው የመንግስትንም የራሳቸውን የሚያስተምሯል። እኛ ስንመጣ ለቁጥጥር ስንመጣ እኛን ስርዓተ ትምህርት ያስተምራሉ። እኛ ዘሩ ስል ደግሞ ከህንድ ሀገር ወ ከሌላ ሀገር የመጡ ስርዓተ ትምህርቶችን ማስተማር የአራት መፍቻ ቋንቋ የሚባለው እንደ ቋንቋ ብቻ የሚያስተምሯል። አራተኛ ካታጎሪ ምንም አይነት የአራት መፍቻ ቋንቋ እንደ ሳብጀክት ብቻ የሚማሩበት ነገር ግን ሶስተኛው ማክሲ እንግሊሽ፣ ማክሲና ማርክ እያሉ የሁለቱንም ወጣ ገባ እያሉ የሚያስተምሩት ናቸው። አራተኛው ግን ሙሉ ለሙሉ ከሌላ ሀገር የመጣ ስርዓተ ትምህርት
እና የትምህርት ማዕቀፍ የሚችን የሚያስተምሩ እና የሚተገብሩ አስር ተቋማት እንደ አንድ የትምህርት አይነት ብቻ የሚያስተምሩ ተቋማት ደግሞ በጣም በርካታ ነው። ወይዘሮ ፍቅርተ ስለ አዲሱ ስርዓተ ትምህርት አተገባበር ባደረጉት ገለጣም አዲሱ የትምህርት ስርዓት በተለያዩ የትምህርት ተቋማት እየተጣሰ እንደሚገኝም አመላክተዋል። በዚህም በአዲስ አበባ የሚገኙ የአንደኛና ሁለተኛ ደረጃ የግል ትምህርት ቤቶች የሀገሪቱን ስርዓተ ትምህርት በመተው የሌሎች ሀገራትን እየተገበሩ እንደሚገኙ አመላክተዋል። ፖሊሲ ትግበራ ላይ ያሉ ችግሮች በጣም ሰፊ ናቸው። የትምህርት ፖሊሲያችን የራሱ የሆነ አላማዎችና ዝርዝር አላማዎች አሉት። ትምህርት ፖሊሲ ላይ ያለውን አላማ ማስፈጸም የሚችሉ ደግሞ ስርዓተ ትምህርቱ ላይ በሚቀረጸው የትምህርት ይዘቶች ፖሊሲያችን ላይ የተቀመጡት ማስፈጸሚያ ስትራቴጂዎች የምንላቸው ቫዮሌት ይደረጋሉ። እነዚህም ውስጥ አንደኛው ስርዓተ ትምህርት አተገባበር በተጨባጭ አዲስ አበባ ላይ የሌሎችን ሀገሮች ስርዓተ ትምህርት በቀጥታ አምጥቶ የመተግበር በጣም ሰፊ ነው። በተለይ ቅድመ አንደኛም ላይ የመጀመሪያ ደረጃ ላይ ስርዓተ ትምህርቱ ላይ የተቀመጡ የትምህርት አይነቶችን በመቀነስ ሌሎች ከስርዓተ ትምህርት ውጭ ያሉትን የትምህርት አይነቶች በመጨመር የማስተማሪያ ቋንቋ ከአንደኛ እስከ ስድስተኛ ክፍል ከቅድመ አንደኛ እስከ ስድስተኛ ክፍል ህጻናት በአፍ መፍቻ ቋንቋቸው እንዲማሩ ነው የሚቀመጠው በፖሊሲያችን። ነገር ግን እሱን በመተው በአፍ መፍቻ ቋንቋ ባልሆነ ትምህርት ማስተማር ምንም ችግሮች አሉ። አንድ የጥራት መለኪያ አድርጎ የሚወሰደው ከህንድ ሀገር ወይም አሜሪካን ሀገር ካለ አንድ ተቋም ጋር በመነጋገር ቀጥታ አገልግሎት በማምጣትና በማስተማር ይህንን የጥራት መለኪያ አድርጎ በመውሰድ ተቋማት ጋር ያለ ችግር ሲሆን ከሌሎች ተቋማት ጋር የመወዳደሪያ መስፈርት እየሆነ ነው። ከህንድ ሀገር የመጣ ከአሜሪካን ሀገር የመጣ ስርዓተ ትምህርት የሚያስተምር ተቋም የጥራት ችግር እንዳለበት አድርጎ የመውሰድ ይህ ከተቋማት ብቻ ሳይሆን ወላጆችን ጭምር ትምህርትን በእንግሊዝኛ ካልተማሩ የትምህርት ጥራት ያለው ትምህርት አድርጎ ያለ መቁጠር ዝንባሌ በጣም ሰፊ እንደሆነና በስርዓተ ትምህርት መማር የጥራት ጉድለት መሆኑን በመንግስት በምን ተለየ የሚል አስተሳሰብ ያለበት መሆኑ ጭምር በጣም ሰፊ ችግሮች ነው ያለው። እንደ ባለስልጣን መስሪያ ቤትም እንደ አዲስ አበባ ትምህርት ቢሮም ማጠቃሻ መጽሐፍ ሊዘጋጁ ይችላሉ። ነገር ግን የትምህርት ዘቱን መሰረት አድርጎ የአዲስ አበባ ትምህርት ቢሮ ስርዓተ ትምህርት ባለሙያዎች ያላረጋገጡት የማንም እውቅና የሌለው ከህንድ ሀገር ኦምቶ ላገር የመጡ ካሪክለሞችን አምጥቶ የማስተማር ማትሲን እንግሊሽ ማትሲን አማሪክ ምንም በይዘት የማይገናኙ ማትሲን አማሪክ የሚማሩት ትምህርት አለ። ማትሲን እንግሊሽ ደግሞ ምክትል ስራ አስኪያጁ አክለውም የልጆችን የአፍ መፍቻ ቋንቋ ትተው በእንግሊዘኛ ቋንቋ የሚያስተምሩ ትምህርት ቤቶች በርካታ መሆናቸውን አውስተው በ2015 ዓ.ም እስካሁን ባለስልጣኑ በወሰደው እርምጃም ለ26 ትምህርት ቤቶች የማስጠንቀቂያ ደብዳቤ መጻፋቸውንም ተናግረዋል። የሌላ ሀገር ትምህርትን በተለይ የአፍ መፍቻ ቋንቋን ትተው በእንግሊዘኛ የሚያስተምሩ ተቋማት ቁጥራቸው በርካታ ነው። በመጀመሪያ ዙር ምልከታችን ያገኘናቸው 26 ተቋማት ለእነኝህ 26 ተቋማት ምልከታ ማን ማስጠንቀቂያ ደብዳቤ ሰጥተናል። ማስጠንቀቂያ ሳይሆን እንዲያስተካክሉና ወደ ሲስተም እንዲገቡ ነው። የዛን ኮሚትመንት ሌተር እያስገቡ ነው ያሉት። ከእነኝህ ከ26ቶቹ ውጭ ግን አሁንም ግራውንድ ላይ በሁለተኛ ዙሪያ ያየናቸው ደግሞ ተቋማት አሉ። 50-60 የሚሆኑ ተቋማት ደግሞ አግኝ። ስለዚህ እሱ ይቀጥላል። ከማስጠንቀቂያው ያለፈ ግን መመካከር ስለሚያስፈልግ ነው የዛሬ መድረክ ያስፈልግ ነው። ስርዓተ ትምህርት ራሱ ምን ማለት የሚለው ነገር መነጋገር ያስፈልጋል። ፖሊሲው ላይ ያለውን አላማ ምን እናስፈጽምበት ነው። ባይ ዘ ዌይ የትምህርት አልቲሜት ጎሉ ብቃት ያለው ስነ ምግባር የታነጸ ዜጋ ማፍራት። ይህን ማድረግ የምንችለው ደግሞ ስርዓተ ትምህርቱ ላይ በተቀመጠ የትምህርት ይዘት። ስለዚህ ይህንን አትቶ ሌላ ማስተማር ዜጋን ከማፍራት ጋር ያለውን ፓራዶክስ ሊያስተካክል ስለሚችል ስርዓተ ትምህርቱን ተግብረው እንዲያስተምሩ ከማስጠንቀቂያ ያለፈ የምክክር መድረክ ነው። ዛሬ እንዳያችሁት በጣም ብዙ ምሁራን ሮድማፑን ያዘጋጁ ስርዓተ ትምህርት ላይ የተሻለ ልምድ ያላቸው ትምህርትን በተሻለ የሚገነዘቡ ሰዎች ናቸው እና እያስገነዘቡ ያሉት በሂደት ተቋማት እየመጡ እየተስተካከሉ ይሄዳሉ የሚል ሀሳብ ነው ያለው። በእንግሊዘኛ ማስተማር የትምህርት ጥራት መለኪያ ተደርጎ የሚወሰደው አመለካከት ተገቢነት እንደሌለውም ባለስልጣኑ አመላክቷል። አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች አየር ሁኔታቸውን ጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፣ አዲስ አበባ ዝቅተኛው 8 ከፍተኛው 23 ፀሐያማ፣ ባህር ዳር ዝቅተኛው 12 ከፍተኛው 28 በአብዛኛው ፀሐያማ፣ ድሬዳዋ ዝቅተኛው 16 ከፍተኛው 34 ፀሐያማ፣ ሐረር ዝቅተኛው 10 ከፍተኛው 27 ፀሐያማ፣ ጋምቤላ ዝቅተኛው 21 ከፍተኛው 34 ከፊል ደመናማ፣ አሶሳ ዝቅተኛው 13 ከፍተኛው 25 ከፊል ደመናማ፣ ሐዋሳ ዝቅተኛው 11 ከፍተኛው 28 ከፊል ደመናማ፣ መቀሌ ዝቅተኛው 11 ከፍተኛው 24 ፀሐያማ፣ ሰመራ ዝቅተኛው 17 ከፍተኛው 38 ፀሐያማ፣ እንዲሁም ጅግጅጋ ዝቅተኛው 10 ከፍተኛው 28 በአብዛኛው ፀሐያማ ሆኖ እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ።
የተወደዳችሁ አድማጮቻችን ዕለተ ረቡዕ ጥቅምት 23 ቀን 2015 ዓ.ም ምረት ከአዋሽ 97.7 FM በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ለት መረጃዎቻችን እየተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩ ነው ሀያት ከማል በቴክኒኩ ስንታየው ለማ አብራናችሁ ቆይታ አድርገናል። የአዋሽ 97.7 FM ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።